ሰላም ዳዊት እባላለሁ የኤልሲ ኮፋውንደር ኢትዮጵያ ውስጥ የሶፍትዌር ካምፓኒ ንግድ ፍቃድ እንዴት ማውጣት ይቻላል የሚለው ነገር ነው ዛሬ በደንብ የምናየው። በመጀመሪያ ቢዝነስ ታይፑን በደንብ ማወቅ ነው። ሶል ነው ወይስ ደግሞ PLC የሚለውን ነገር በደንብ ማወቅ ያስፈልጋል። ከዚህ በፊት PLC ከሆነ የግድ ሁለት ሼርሆልደር መኖር ነበረበት። አሁን ግን አንድ መሆን ይቻላል ማለት ነው። ስለዚህ በPLC ዙሪያ እንዴት ማውጣት ይቻላል የሚለው ነገር በደንብ እናያለን ማለት ነው። የመጀመሪያው ምንድነው ቲሞቻችሁ ጋር ምን ያህል አግሪ አፕ የሆነ ሼር ኮንትሪቢዩሽን ያስፈልጋል ማለት ነው። እና the next thing is you guys will need to choose which subsidy you're going to register ማለት ነው። ለሚኩራ ሊሆን ይችላል፣ ቂርቆስ፣ የካ ኤኒ ሊሆን ይችላል። መርጣችሁ ከዛ ደግሞ የት ነው ቢዝነሱ ኦፕሬት ሊያደርግ ይችላል የሚለውን ነገር ቦታውን ወስናችሁ ማውጣት ትችላላችሁ ማለት ነው። የመጀመሪያው ነገር እሱ ነው። በቀጣይ የሚሆነው you guys will need to prepare company document which is Memorandum of Association ወይንም ደግሞ አርቲክል ኦፍ አሶሲዬሽን አሁን ላይ አንድ አድርገውታል። መመስረቻና መተዳደሪያ ሆኗል ማለት ነው። በቀጣይ የሚሆነው prepare a document for the company ነው which is መመስረቻና መተዳደሪያ አርቲክል ኦፍ አሶሲዬሽን ወይም ደግሞ Memorandum of Association ይባላል ማለት ነው። ስለዚህ ይሄ ነገር ሲወጣ ቅደም ተከተላለው which is company type ማለት even ወደፊት ምሰሩትን ሰው ወደፊት ምሰሩትንም ነው ምዘረዝሩት ማለት ነው። ኢምፖርቲንግ ቢዝነስ ከሆነ ኢምፖርቲንግ ቢዝነስ በቴክ ዙሪያ ላይ ከሆነ እንዲህ ይሰራል እንዲህ ስራ ምሰሩት ዙሪያ እዛ ላይ ጽፋላችሁ ማለት ነው። ስለዚህ ያን ነገር ትጽፉታላችሁ። the next thing is ምንድነው ሼርሆልደሮችን ነው። እነዛ ሼርሆልደሮችን ትዘረዝራላችሁ። እነዚህ የካምፓኒው ሼርሆልደሮች ማለት ነው። ከነመኖሪያ አድራሻው ስማቸውን እዛ ላይ ትጽፉታላችሁ ማለት ነው። ከዛ በቀጣዩ ደግሞ የሚሆነው ሼር ዲስትሪቢዩሽን ነው። ይሄ ሰውዬ ይሄን ያህል ሼር አለው ወይ ደግሞ ይሄን ያህል ፐርሰንት አለው ተብሎ በደንብ ይጻፋል ማለት ነው። and the next thing to do is director role ወይም ደግሞ የስራ አስኪያጁን ሮል እዛ ላይ በደንብ ዲስክራይብ ታደርጉታላችሁ ማለት ነው። and በቀጣዩ ደግሞ የሚሆነው አራተኛው it's going to be voting rights everyone's voting right እዛ ላይ ይጻፋል ማለት ነው። በመጨረሻ ካምፓኒ ሩል ነው። ይሄ ካምፓኒ በምን ይተዳደራል የሚለውን ነገር በደንብ ዲስክራይብ አድርጋችሁ ትጽፋላችሁ ማለት ነው። after preparing the document the next thing to do is ስም ማጸደቅ ይሆናል ማለት ነው። ስም ስታጸድቁ እዛስ ፕሮሰሶች አሉ which is የመጀመሪያ ነገር ምንድነው ኢትሬድ ዌብሳይት ላይ ገብታችሁ ስልክ ቁጥር አስገብታችሁ እዛው ማየት ትችላላችሁ። አሁን ለምሳሌ ሉሲ ከሆነ በሉሲ ስም ብዙ ዝርዝሮች አሉ ማለት ነው። ስለዚህ የምትፈልጉትን ስም እንደ ኦፕሽን አሁንም 5-6 ያዙ። እዛ ስትሄዱ ክፍለ ከተማ ይሄ የምትመዘገቡ ቢዝነሳችሁ ኦፕሬት የሚያደርግበትን ክፍለ ከተማ ሄዳችሁ እዛው አቬለብል የሆኑ ስሞች ይነግራችኋል። ትመርጡና ያንን ከመረጣችሁ በኋላ ቅድም እንዳልኩት ላይ አይደለ ወደ Memorandum of Association ወይ ደግሞ መመስረቻና መተዳደሪያው ላይ ስም ትመዘግባላችሁ ማለት ነው። እዛ ላይ ስም ትጽፋላችሁ። ስም ካጸደቃችሁ በኋላ በቀጣይ የሚሆነው ቤት ኪራይ ይሆናል ማለት ነው። ቤት ኪራይ ስትከራዩ ከላንድ ሎርዱ ጋር ወይንም ደግሞ ከአከራዩ ጋር ውልና ማስረጃ ቀጠሮ የሚል አፕሊኬሽን አለ ቴሌብር ላይ። እዛ ውስጥ ገብታችሁ ቀጠሮ ታዚያላችሁ ወደሚቀርባችሁ ውልና ማስረጃ ማለት ነው። ያለ ከጨረሳችሁ በኋላ ቤት ኪራዩን ከተዋዋላችሁ ከጨረሳችሁ በኋላ the next thing to do is የካምፓኒው ዝግ አካውንት መክፈት 20,000 10,000 ራም ሊሆን ይችላል። በዛው የካምፓኒውን ካፒታል መጨረስ ትችላላችሁ ማለት ነው። እኔ አማራጭ ባንኮች የፈለጋችሁትን ባንክ መጠቀም ትችላላችሁ። ያንን ከጨረሳችሁ በኋላ Memorandum of Association ወይም ደግሞ መመስረቻና መተዳደሪያን ይዛችሁ ወይም መሶ እዛ ኤቭሪቲንግ አለ ሁሉም ነገር ስላለ እዛው ሄዳችሁ መጨረስ ትችላላችሁ። ማጸደቅ ማለት ነው። አውተንቲኬት ማስደረግ ትችላላችሁ። ውልና ማስረጃ ሄዳችሁ ይሄ መመስረቻና መተዳደሪያውን ስታጸድቁ ሁሉም ሼርሆልደር የግድ እዛ መገኘት አለበት። ስለዚህ ሁሉም እዛ ሄዶ each page የሁሉም ፊርማ ያስፈልገዋል። ስለዚህ አውተንቲኬት ለማስደረግ ሲሄዱ ሁሉም ሼርሆልደር እዛ ሄዶ ፕሬዘንት ሆኖ መመስረቻና መተዳደሪያው ላይ ተገኝቶ መፈረም አለበት ማለት ነው። ቴንክ ዩ በቀጣይ የሆነው ቲን ነምበር ምዝገባ ይሆናል ማለት ነው። እዛው መሶ ይሰጧችኋል። ፎርም የምትሞሉት አለ። ቢፎር ዩ ዱ ዛት ግን የስራ አስኪያጅ የግድ ቲን ነምበር ያስፈልጋል ማለት ነው። ታክስ አይደንቲፊኬሽን እሱ ከሌለው ገቢዎች መገናኛ መክራችኋል። መገናኛ በጣም ፈጣን ነው። መገናኛ ያለው ገቢዎች እዛ ሄዳችሁ ትጨርሳላችሁ። የመጀመሪያውን የስራ አስኪያጁ ቲን ነምበር ያወጣል ወይም እና ደግሞ ሼርሆልደር ደግሞ ካለው ሼርሆልደሮች እዛ ተገኝተው ሁሉም ቲን ነምበር የፐርሰናል ያወጣሉ ማለት ነው። ያንን ከወጡ በኋላ ወዴት ሄዳሉ? ይሄ መሶብ ያልኳችሁ እዛው ቲን ነምበር አላቸው። ቲን ነምበር ለካምፓኒው የምታወጡበት ቦታ ማለት ነው። እዛ ሄዳችሁ ለካምፓኒው ቲን ነምበር ታስመዘግባላችሁ ማለት ነው። ያንን ከጨረሳችሁ በኋላ ንግድ ምዝገባ መጣ ማለት ነው።
ሶ ይሄን ነገር ከጨርሳችሁ በኋላ ወደ ክፍለ ከተማው ትሄዳላችሁ which is ይሄን ንግድ ምዝገባውን ለመጨረስ ማለት ነው። ሶ ንግድ ምዝገባውን ለመጨረስ ምን ያስፈልጋል? አንደኛ ሪኳየርድ ዶክመንቶች አሉ። አንደኛ ይሄ ሬንታል አግሪመንት ያስፈልጋል። ከዛ የሼር ሆልደር አይዲ ያስፈልጋል። and other thing is ምንድነው ጀነራል ማናጀር ፎቶ ያስፈልጋል። የዋናው የስራ አስኪያጁ ፎቶ ያስፈልጋል እና የቲን ነምበር ያስፈልጋል። ከገቢዎች ያወጣችሁ ቲን ነምበር ማለት ነው እሱ ያስፈልጋችኋል ማለት ነው። ከዛ ያን ነገር ከጨርሳችሁ በኋላ የንግድ ምዝገባው ሰርቲፊኬት ይሰጣችኋል ማለት ነው። እሱንም ኢትሬድ ላይ እዛው መጨረስ ትችላላችሁ። ግን እዛ የግድ ክፍለ ከተማው መገኘት አለባችሁ ማለት ነው። ሶ በቀጣይ የሚሆነው ሰርቲፊኬሽን ይሆናል ማለት ነው which is በኮምፒውተር ሳይንስ ሶፍትዌር ኢንጂነሪንግ ወይም ደግሞ በአይሲቲ ኢንፎርሜሽን ሊሆን ይችላል የተመረቀ ሰው የግድ ያስፈልጋል። ካልሆነ ሰው ቀጥራችሁ የነሱ መጠቀም ትችላላችሁ ማለት ነው። ስለዚህ እሱን ነገር ከጨርሳችሁ በኋላ ሚኒስትሪ ኦፍ ኢኖቬሽን ዌብሳይታቸው ላይ ገብታችሁ e-service.gov.et ላይ ገብታችሁ እዛው ሰርች ባር አለ ፊልተር ላይ ምን ትሉታላችሁ አይሲቲ በሉት እዛ ያመጣላችኋል። ሊንኩንም ከስር ዲስክሪፕሽን ስር እናስቀምጥላችኋለን። ስለዚህ እዛው ላይ አፕላይ ታደርጋላችሁ ሬጅስተር ታደርጉና ወደ ይጨርስላችኋል። ሲንስ አሁን ላይ ብዙ ሰው እያደረገ ስለሆነ ወዲያው ያልቅላችኋል። በ24 ሰዓት ውስጥ ያልቅ ነገር ነው። እዛ ሚኒስትሪ ኦፍ ኢኖቬሽን ሄዳችሁ መቀበል ትችላላችሁ ማለት ነው ሰርቲፊኬቱ። ከዛ በመጨረሻ የሚሆነው ይሄ የንግድ ፍቃዱን መጨረስ ማለት ነው። የንግድ ፍቃዱን ስትጨርሱ ምንድነው አፕሮቫል ያስፈልጋል። የንግድ ምዝገባውን ከጨረሳችሁ በኋላ እዛው ኢትሬድ ላይ ገብታችሁ ንግድ ምዝገባ ፍቃድ የሚባል አለ። ንግድ የስራ ፍቃድ ያስፈልጋችኋል። ንግድ የስራ ፍቃዱን እዛው ኦንላይን አፕላይ ማድረግ ትችላላችሁ። በቃ ኤንድ አሴት ሶ በቀጣይ የሚሆነው ስታምፕ ይሆናል ማለት ነው። ሶ ስታምፕ ስታወጡ 3 መሰረታዊ ነገሮች አሉ። የመጀመሪያው ምንድነው ቢዝነስ ሬጅስትሬሽን ነው። ይሄ የንግድ ምዝገባውን ነው። ከዛ በኋላ የቢዝነስ ላይሰንሱን ነው። ያንን ከጨርሳችሁ በኋላ ሎጎ ካላችሁ ሎጎ ይመከራል፣ ከሌለ በስማችሁ በቂ ነው። ስለዚህ ስታምፑን ትጨርሳላችሁ። ከስታምፑ ደግሞ በኋላ ወደ ቫት ሬጅስትሬሽን ትመጣላችሁ ማለት ነው። ሶ ቫት ሬጅስትሬሽን እዛው ገቢዎች ትሄዱና እዛው ቫት ለማውጣት ውስጡ የሚሰጧችሁ ፎርም አለ። ከዚህ ፎቅ ወደዚህ ፎቅ ከዚህ ወደዚህ ሄዱና ይሄን አውጡ ትባላላችሁ። ያንን ከጨርሳችሁ በኋላ ባክ አካውንታችሁን ሄዳችሁ ዝግ አካውንት አይደለ ሶ ባክ አካውንታችሁን ሄዳችሁ ታስከፍታላችሁ ማለት ነው። ከዛ በኋላ ይሄ የሴልስ ሬጅስትሬሽን ማሽን ወይም ደግሞ የሪሲት ይመጣል ማለት ነው። እሱን ደግሞ ከብርሃንና ሰላም ሄዳችሁ መቀበል ትችላላችሁ ማለት ነው። በቃ ይሄን ሁሉ ማስታወቅ እዛው ሰዎች አሉ ወይም ምዝገባ ክፍል አሉ። እነሱ ይነግሯችኋል። እዚህ ጋር ሄዶ እዚህ ጋር ሰው መጠየቅም አትፍሩ። ላይክ ስትጠይቁ ነው ሰው የሚነግራችሁ። ስለዚህ በደንብ ጠይቁ። ሰዎችን ምንም መፍራት አያስፈልግም። ሰዎችን ጠይቁ፣ ይነግሯችኋል። እዛው የሚሰሩ ሰዎች አሉ። wish you best the best እና every description ሁሉም ነገር ከታች ከዲስክሪፕሽን እንደ ጉግል ዶክ አድርጌ ያዘጋጅላችኋለሁ። ገብታችሁ እሱ ነክታችሁ በደንብ ስቴፕ ባይ ስቴፑ ማጥራት ወይም ደግሞ ማየት ትችላላችሁ ማለት ነው። ታንክ ዩ